كسوس كم بفيت مازر نافازر ليهن وكلدت كنا جودة عندما مات وسينا جوي يهينين جودة عنديت بمستر عندما زاو حساب جبتوه ينبر يا مالك نشر ملاشو بكر بكان مالك تبزي كان بولت كان مي كافلوني ما نو مت كافلو بولت عليك مستر بولت هاتين مكاك كلي كران هذا تايرو تين ده سوي بالم تاي تي تي ده بمانة ما زناتي يا بانشرجي لج لج زوفان سوام بلو زوفان واره بيتشا بانشرجي أتنتي كوان جاي أول بانشرجي بانشرجي يا رجل شد بانشرجي دفت لتنين إيه هونو بس دب زر ما تفات مالت إيه نقول لانشم هنا لني بيتسابوتش بس ما تشوف بفترة من دنو ها ما ناوكال أدراكنا أدراكنا بس يسون نقر ما نمدعي سمال ما ينا باي سيماتو يني يني اللي جندالو ريج ما مسكر إيه نمتاركي كوهنا من شكرالو يدبك ما تو هاشي بر كسلاسة أم سانتيب ما زرن دي أبتا ما يمسلوني من بري إيه هلو بر بس انتي أنت كو بنيات جاكن يولي بس انتي أدرا ይሄንን ብር ይቀራመቱኛል ማንንም ሰው እንዳይሰማብኝ ውለታ አለብኝ አደራ አሁን ያየው ነገር በምንም ተአምር ምድር ዝቅ ቢል ሰማይ ከፍ ቢል እኔ ምለ ሙሉ ቀን ካውያውን አላየኸው የምን ካውያ ዝብክ ካውያል እንዴ እንዴ ኪኖኪ ኖኪ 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 لكنه يمكن ان يكون هناك من يكون ሳሊዞ እንደዚህ እንደተተረማመሰ ነው የሰዎቹ ሰዓት መምጫ ደረሰ ግን ማሚዬ ባህር ዳር ሩቅ አይደለም አይደል አያቶቼ ዛሬ ይደርሳሉ ኡይ ሰው አርገሻቸው አለ ይሄን እንመጣለን ካሉ እንመጣለን ባሉበት በእንቅጫ ሰዓት ነው የሚደርሱ ግን አያቶቼ ምን አይነት ባህር ያላቸው አባትየው ራሻ ሂጄ ተመለያለሁ ምናምን ይላሉ አንዴ ስለ ራሻ ማውራት ከጀመሩ ማቆሚያም የላቸው እናትየው ደግሞ አይማሩተኛ ናቸው በስዬ ኬት እንደበቀለ እንጂ አንቺ ግን አያቶቼ ሲመጡ ማን ብዬ ነው አያቴ ነው ምላቸው ወይስ በስማቸው ነው ምጠራቸው ያባት ሳይረጋገጥ አያት ላይ ፍጥ እውልሽ ስላንቺ ጉዳይ ላያውቁ ስለሚችሉ ወይ ምን ያረጋግጬ እስከምን ነገራቸው ድረስ እንድች ብለሽ ስለማንነትሽ ትንፍሽ እንዳትይ ተናግረለ لا يقوم يشلالو مالت لا يقوم يشلالو يقول لي سماشيني زمنو مالت هلبش تشج شو هم القزام دي القزام دي هرقزي شالو ايو سفي ايو بدن بيو يلم اسران دي نون دي هلالا سر سر نون هذا الأسرة عندي أسرة عندي أسرة أولاد أسرة أولاد أشعر الجنة برا أسرة أولاد أسرة أولاد بيك أربينيس رسا وتبل بلاي لاي تاعت أكما متا ويني رسا وت من أباتي شالين يعني هي مرسات من ناتش شال عالقن قوي يلي دات كيك ندال لي يوك شاما سات قزات مدان نقر لي ترى سالة بس بتوع دوموني شالين يعني بيروتي مامي نقر لي شال لوكو ليت كوفاي للنجن انجارا ناتي رقمان يالش بس اي باكش باكش تاين ديني سنت بوتا لهون አንቺ ደሞ እርግማንና ለይት ማብቃት ምን ያገናኘዋል እጅሽን አልተቆረጥሽ እንጀራናቴን ስለማታቂያት ነው ያለችው ሁሉ ይደርሳል ምላሷ ጥቁር ነው በእኔ እንጀራ ገዝተሽልኝ ነው እሱን ደሞ እንዳልገዛ አቴ እንጀራ እንዳገዥ ብላ እርግማኛለች እሺ አለኝ
ነይ የኔዬ ወሽ ከሱቅ እጅና አንድ ዘጠኝ እንጀራ ገዝተሽ 10 እንጂ 10 አምጪው ጎሽ ሳይደርሱብኝ አያቴ ባትረግመኝ እኮ ገዛልሽ ነበር ማሚ ባያሁን እጅና ወጡን ይልኝ ወጡን እንኳን ማንንም አረገመኝ እናንተ ግን ጥቁር ምላስ ቀላል አርጋችሁታል በመጠጥ ደስታ ይገኛል ብላችሁ ተቃጠላላችሁ የእኔን ጉዳይ በተመለከተ ትንፍሽ የለም ሁሉንም እኔ ባልኩት መንገድ ብቻ ምን ሰዓት የቶታ መናገር እንዳለብኝ መወሰን ሆኔ ነው አይ እኔ እናገራለሁ ምናገረውንም አልናገረውንም ማቅ የበሰልኩ ሰው ነኝ ምናምን ብለሽ ምትቀባጥሪ ከሆነ በስፒከር ነው ለአደባባይ መለቀልሽ አንተ እኮ ዝም ብለህ ነው የተጨነከው ቃል ገረው እንዴ ቆይ ምን ያስፈራሃል ምን ብዬ ነው የምነግረው ማን ነህ በስንቱ አንተን ከመውለዴ በፊት ያሳደግኳት ታላቅ እህት አለች ብዬ አሁን አፈላልጋኝ መጣች ብዬ እንደ ቀልድ ልንገረው ከጋብቻ በፊት እኮ ነው እንዴ ለነገሩ እኔ ተቀብዬ እሱ ምን ቤት ነው እንደውም አልነግረው መጀመሪያ ጥፋትን ፈልግበትና ጥፋት አዎ ጥፋትን ፈልግበትና ጥፋት ካገኘንበት በኋላ በጸጸት እንድኮማተር አድርገን አስተካከን ታላቀህት እንዳለችው እንግሯለን ያኔ ስለሚካካስ አቁፍ ቆይ ጥፋት ባናገኝበትስ አይ አንቺ ደግሞ እንዴ በስንቱ አተሽው ነው ጥፋቱ ነበር ማለት የነበረብኝ ስም ሳወጣ አሁን ስሙ ከስሜ ጋር ስለሚሄድ እንደሄድ ብዬ ነው አባ እንደምን ከረማችሁ ፍጥሯን በፈጣሪ ቸርነት እንግዲህ ያው ደርሰናል እንደምን አመጣችሁ ማሚዬ ምን የአዲስ አበባ ብርድ ሞስኮ ሆኖ የለም እንዴ እንዴ ሄሩቴ ወይ ምን ነው እንደዚህ መገላለጥ ምንድነው ይሄን ፈጣሪ የማይወደው እንድሸፈን በልጄ አዎ አልባስ ላይ እንዲ ነው አንዳንዴ እንደ ሰካራም ያረጋቸዋል አንተ ምን እየሰራ ነው ምን አረኩ አባ ስራ የለም እንዴ በቃ ቤት ውስጥ ጉድ ጉድ ትላለ ከስራ አባረሩ እንዴ አላላ አባረሩኝም አባ እስቲ ተቀመጥ እንዴ ለምንድን ነው የሚያባረሩኝ አይ ድሮን ፈጣሪ ራቀው ሰው ልጄ እንደው ምን ሆነሃል እንዴት ቁርቁር ብለህ እኮ ተጎሳቁልሃል ተምባው መጠጣት ጀምሮ ይሆናላ አንተ ትምባው መጠጣት ጀመርክ? አረ እኔ ትምባው አልጠጣም እንዴ? መቼ ጀመርኩ? ወይ ሄሩት አንቺም እኮ ተቋቁረሻል እንዴ ኩስቁልቁል ብለሻል እንቅልፍ ባይንሽ የዞረማት መስይም እንዴ? ጸሎት ታውሽ እንዴ ሄሩቴ? አግዛትማ አግዛትም ቤት ውስጥ ጉድ ጉድ ማለት ተቷ አሁን ለምን ጉድ ጉድ ትላ አግዛታለሁ አባ አግዛታለሁ ያው ሄሩቴ ስራ ስለሚበዛባት ውጪ ለዛ ነው ከኔ ካባታ አትማር እኔ ሞስኮ ያለው የማልሰራው ስራ የለም ነበር ድንቾት ያለ በርበሬ ሰርቻለሁ አልጫም እንደዛው መንገዱ አደከማቸው አይደል ፋዘር እናት በፕሌን መጓዝ ትፈራለች እንደኔ ልምድ የላትም ያን ሞስኮ ሲሄድ በ767 ጀት አውሮፕላን አያቴ ኦ ትልቅ ልጅ አቴ ነው የሚባለው እና ምንድነው የሚባለው ዴዱሽካ በሩስኛ ዴዱሽካ ማለት ትችላለህ ዱዴሽካ አይደለም ዴዱሽካ ናስ ይባላል ናስ ሳመኝ የኔ ልጅ ና ሰ ናይ ነው ብሩክ አሰ ተባረክልኝ ምን ነው ደሞ ተቋቋቋል? እማ ደሞ ምንድነው? የዩኒሴፍ ማስተዋቂያ ይመስል ተቋቋቋቸዋል ገጥጣታቸዋል ከስታቸዋል ምንድነው? እቴ እንጂ እንዴት ናችሁ? ሰላም ናችሁ? በሰላም መጣችሁ?
የኔ ይባላል። እንዴው እንዴ ስርዓት ያለው ሰላምታ የማናት ችትውት ልጅ የኔ ማለት ምትሰራለ በቃ ሰላም አልካችሁ አይደል ይገባል ወዲት ወደ ውስጥ ነው ግባ ሄድና ግባና አጥና ያጥና ይሄ ምንድነው አሁን ዴዱሽካ መናምን የተባለው ሄድና አጥና ቶስኪ ምን አረገ አ እንዴ ይዳጥና ልጅ ሂድ በልደቴ ቀን ይላል እንዴ አባት ነግሮም እንዴ አተ በልደቱ ቀን ከበረዶ ጋር ነበር ተግሎ አባት ነግሮም እንዴ ና እሱ ይደርሳል ነስቲ ልቆንጆ የማንሽ ልጅ አባ ደሙ ምን አይነት ጥያቄ ነው እንደ ፊውዳል አሁን የማንሽ ልጅ ዘርምን ያዳም ዘርናታ በቃ አይደል እንዴማ እንደዛ ነው የሚባለው እስቲ ቆዩ እንዳንተ ማንነቷን ተናገር እሷ የማንሽ ልጅ አንቺ የኔ ልጅ ምንም እንኳን አንዳንዶች ማንነቴን ሰው በማለት ሊያደበሰብሱት ቢሞክሩ ማንነቴን ቀስ ይያለ እንተዋወቃለ አይ እንደዛ ካልሽስ ይሁን ቀድም ሞስኮ ልደት በዓልህን እንዴት ነው መታከብረው ስላላችሁት ጋሽ የኔ ቃጥጃለሁ ተጫውቱ እንዳንተ ውስጥ ቃጥጅ የኔ ቅርታ ብርሃን ባንክ ምቹ አሳማኝ ፈጣን በብርሃን ስኩል ፔይ ዘመናዊና ቀልጣፋ የትምህርት ቤቶች የሂሳብ ስርዓት ተጠቃሚ ይሁን የሀገር ውስጥም ሆነ የውጭ ጉዞ እንዲሁም የግብርና ጠቅላላ የቢል ክፍያውን በብርሃን ኢንተርኔት ባንኪንግ ወይም በሞባይል ባንኪንግ በመከወን ጊዜውን ይቆጥቡ እንደ ስማችን ብርሃን ነው ስራችን ብርሃን ባንክ መኪና ቀየርኩ እሳቸው ቆርቆሮናት ያቺው ቆርቆሮናት ምን ታደርግ ትምባውን ማን ይጣጣለ እንዴ አረ ባኔ ትምባዋል ጣጣ ዘበል ቀጣፊ ይሄን ጫትን እየበላ ነው ከዛች ቆርቆሮ መኪና መላቀቅ ያቃተ ልክነኝ አይደል ያንቅጠል ትበላለህ አይደል ያንቅጠል አልበላም አባ ቻት ምንድን ነው የሚሻለው ምኑ አንተ ብለብሌ ያችን ህፃን ነፍስ የማታውቅ ልጅ አንተተ በሰራተኛ ተቀጥራለህ እንዴ ይሄ የጉልበት ብዝበዛ እንደሆነ አታውቅም ህግ ቢያውቅ ዘብጥያ እንደሚወራውራ አታውቅም ምን ነው ልጅ ምንም አታውቅ አንድ ፍሬ ልጅ አመተህ የቤት ሰራተኛ ስታደርግ እንዱ እግዚአብሔር ሲወደዋል አረ አይደለምማ እንዴ እንዴት እንደዛ አደርጋለሁ አትዋሽ ባይሆን ኖሮ ትናገረው ነበር ይሄን ጥፋት እንደቀልድ አላየው ጎርባቾፍ ከሰራው ስተት ተለይቶ አይታይ ከዚህ የበለጠ ምን ሰይጣናዊ ስራ አለ አሁን እኛ بنሳሳት ከዚህ የበለጠ እንሳሳት አለ እንዴት እንዴት ተደርጎ ዲያር አይደለምማ እኔ እንዴት እንዲያለ ኋላ ቀረ ስራ ሰራለሁ እኔ ከሌላ ወልድ አይሻልም እንዴ ከገጠር አምጥቼ የህፃን ጉልበት ከመበዘብስ ምንም ቢሆን እኮ የተማርኩ ሰው ነኝ እንዴት እንዲያነ ነገር ሰራለሁ ወልዳለሁ ስትል ልጅ ነች ከሌላ ወልዴ ነው እንዴ አራ በፍጹም እንዴ አረ በስማም ስትላሰብከው እንዴ እንዴ ከሌላ ወልዳለሁ ከትዳር ውጪ እንዴ ከገጠር ልጅ አምጥቼ ጉልበት በበዘብዝ አይሻልም እንዴ ከሌላ ከመሆን ሆሆ እንዴ አስደነገጥከኝ እኮ እንጂ እና የማን ልጅ ሆና ነው ታዲያ እዚህ ቤት ያለችው ተናገር እንጂ የእንትና ልጅ ናት የ የማ እኮ የማ የእንትና እዚህ ማነች የሄሩት የሄሩት ሄሩት የሄሩት የሄሩት ምንድን ነው ከጋብቻ በፊት ተደብቃኝ ወልዳላችሁ ባሏ ወደ ሞንጎሊያ ሲሄድ ልጇን ይዞ ከቻይናላችሁ እኔስ ምን ላድርግ ያው ከጋብቻ በፊት ከኔ በፊት የነበረ ነገር ስለሆነ እንደ ዘመናዊ ሰው ተቀብዬ እኖራለሁ ላችኋለሁ እንግዲህ ይሁን ወጉዱ ቁርጣችሁን ወቁት እንዴት ያን ሁሉ ጊዜ ግን ደበቀች ልጅቷስ ትታይ ትልቅ ትመስላለች አንተስ እንደው እንደዛ ስትነግረኝ ምንም አልተሰማ ገና እኮ አልተረጋገጠም የዲኤንኤ ምርመራ ውጤት እየተጠበቀ ነው ቆይ እንዴ እናት ሷ ኮነች ዲኤንኤ ውጤት ምን ያደርጋል አንተ ያው እንግዲህ
በር ተንኳኳ። ልክፈት በር ልክፈት። من عند كاوية تفتو سوستم قد أبقد أقويا أقويا تشيني عند كاوية دو هرق باسمت عندو دراشو تفت بلو بي يا هنك دي يالو تشوتم بلو بي يندزيو بي يمت أوي من لانو ملي بدارك انجدي دهنانا تشولا مولو سلامنا مدينو متلو عندني لبوبو كوكو نايقا زول الفلق بلو لبوبو شاولي انا هندو مفلقو PlayStation? PlayStation? Do you have to buy a PlayStation? I don't have to buy a PlayStation. I don't have to buy a PlayStation. ምን አልኩ? የሙሌ ነገር አያስጨንቅም አላልኩም? በራሷ ግዜ ሞተች እሷም። እናቷን ካውያ ለቁራሌ ሸጣ ሄኒ ጥብ ጥብ ጫዋትባታል። አይ ሙሌ ሙሌ እኮ ታማኝ ናት። አታሳፍርም። አይ ሙሌ ካውያ። ቆይተን በመጣን ቁጥር ፈጣሪ አስፍቶ ይጠብቀናል። ዘራችንን ያበዛዋል። ዘራችንን ያሰፋዋል። እንዴት? ሰማን እኮ የሩትን ሰማን ማለት ምንድነው? ነው ያልገባኝም። ልጅቱ ለካ የሩት ናት። ምን አጋሽ? ያ የእግር ኳስ ቁማሩን ነገር ፕሮግራም ለሰራው ፈልጌ ከዛ በፊት ግን አንድ ሰው ብር ብቻውን ባንክ ምን ያህል ማስቀመጥ አለበት የሚለውን እንኳን ችግር የለም ማዘር ይረዱኛል። የቁማሩ ቅደም ብዬ ነው ማዘር። ምን ሆነ አላንተ? አሁን ስለስራ የሚወራበት ጊዜ ነው? በነገራችን ላይ ከሌላ መውለድ ይሄ ምን አዲስ ነገር አይደለም። አንተም ቢሩትን መቀበልህ በእውነት ያስመሰግናል። እኔ የምለው ግን ሂሩቴ ከጋብቻ በፊት በመውለዷ ቅራላ ነው? ያለ ነገር እኮ ነው። ምን አዲስ ነገር አለ? ሂሩት በልጅነቷ ወለደች በኔ ልጅ አልተጀመረ እና ታዲያ ምን ይጠበስ? ለካ ወለደች። እውነት ነው? እኔ እኮ ምንም እንትን ያለ ነገር የለው። እውነት ነው? እውነት ነው። ሂሩቴ ነይ እንጂ ምን ነው ዘጋሽ ልጄ? ነይ እንጂ ቀረበበይ። ወይ ስራ እኮ ይዤ ስለሆነ ነው ማዘርዬ። በቃ እኛ አይደለም ያለ ነው። ነይ እስቲ በቃ ይደርሳል። ነይ ምን መካከረው ነገር አለ? ነይ ወንበር ይዘሽ ቀረብ። ነይ እኛም ሰይ እንዶ ስርዓት ያላት ለአይን የምታሳሳ በጣም ስርዓት ያላት ልጅ ናት። ልጅሽ ወይ ሂሩት ፈለክሽኝ? አይ ስለ ልጄ እኔ እኮ እየጠየቁኝ። አባ ደሙ ታዋት እንጂ ዝም ብላችሁ ነው እኮ ምታስጨንቋት እንዴ? ምን ይሄ እኮ ያለፈ የሆነ ነገር ነው እኮ። በቃ የተፈጠረ ያለቀ እኮ ነገር ነው። ልክ ነው። እንግዲህ ይሄ እንግዲህ እንደ ልምድ ልውውጥ ይሆነናል። ለበስንቱ እንዴት አድርገሽ ነገርሽው? ልክ ነው። እንግዲህ ይሄ እንግዲህ እንደ ልምድ ልውውጥ ይሆነናል። ለበስንቱ እንዴት አድርገሽ ነገርሽው? ያው ምን መሰለ ያደረገችው፣ በመጀመሪያ ልጅቷ ያንተ ናት አለችኝ። ያው እኔ መቼም
ባላምንም የሰራውቱን ስለማቅ በራሴ ስለምተማመን አይሆንም አልኩ። ግን በኋላ ቀስ ይያሉ ዋል ይያል ያደረን ስንሄድ ነገሩ እየገባኛው ይውላ አንጀት አይችልም አይደለ እንደዛ ይያልኩ እየተቀበልኩ የኔ የሄሮቴ ልጅ እንደሆነች ያው ነገረችን ማለት ነው። ምን የኔ የሄሮቴ ልጅ እንዴ? ምን ቆይ እንዴ? ቆይ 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 ቁራሌው ካውያ ነው የቁራሌ ድምጽ ነው ካውያ ካውያ ነው። ካውያ ከዚህ ጋር ብቻ መቼም ካውያ ይጠፍቷል፣ ፈልጋለሁ ምን አደርጋለሁ? ይገኛል እንዴ ካውያ? እንዲህ በቀላሉ? አይ አልሰማም መሰለኝ፣ ጆሮ ነው። አረ እየሰማችሁት ቁራ ያለው ካውያ አለ። ካውያ ባለ ካውያ እንዴ? ግን ካውያ ምን ያደርግለታል? እኔ እኮ ገርሞኝ ነው። ብቻ ምን መሰለ፣ ምን እያወራን መሰለ፣ ዘለ ጥልቅ ያልከው የኔ የሂሩት ልጅ መሆኗን ለነ አባዬ ነገርኳቸው ነበር። አህ ሳይታሰብ ሂሩቴ አጎት አረገችኝ። ሂሩቴ አባቷ ሞንጎሊያ ነው አሉ። እንዴት ተለያያችሁ ግን? ንገሪያቸው ንገሪያቸው፣ እንዴት እንደተለያያችሁ ንገሪያቸው። በጣም የተማረ ነው እና እውቀቱ በጣም የላቀ ስለሆነ እኔ ከሱ እውቀት ጋር ምን ግራ አጋባኝ ብዬ በስዬን አገባሁት። የሚገርመው እኮ እሱ ነው። ውጭ የተማረ የተመራመረ ሰው ጥላ። ለመሆኑ የት ሀገር ነው የተማረው? ሀገር እኮ ወሳኝ ነው። ለመሆኑ የት ነው የት ሀገር ነው የተማረው? እንዴት ይጠፋኛል? እርስዎ የተማሩበት ሀገር ነው? ኦ ትልቅ ሰው ነዋ። ልጅቷ ትልቅ ጭንቅላት ይኖራታል። ለሄኖክም ትተርፈዋለች። ቀጣዋ የተማረበት ሀገር እኮ ከፈረሰች ቆየች ነው ወይስ ትልቅ ሰው ነው ማለት ነው? ትልቅ ሰው የመልኩን ነገርም አያንሱት። ልቅም ያለ አበባ፣ በዛ ላይ ጨዋ ሚስጥር። የእድሜውን ነገር እንኳን ተዉት። በዛ ነው እንደውም ከሂሩቴ ጋር የተለያዩት። ምንም አይመጣጠኑም። እሱ ኧረ እድሜው ገና ነው። ከበስንቱ ራሱ እድሜ ያንሳል። ወጣት ነው ገና እኮ። እኔ በጣም የሚገርመኝ የህግ እውቀቱና ለባህልና ለወግ ያለው አመለካከት፣ ለኳስም ያለው እውቀት ልዩ ነው። አይ ቢሆንም እውቀት እውቀት አላችሁ እንጂ እውቀት ቢኖረውማ ሂሩቴን ተንከባክቦ ይዛት ነበረ። አሁንማ በቃ እኔን ቀምሳለች። ከዚህ በኋላ የታባቱ ያገኛታል። ምን ይታወቃል፣ የልጅነት ፍቅር እኮ አይረሳም። ስትይ ከኔ ጋር ያለሽ የልጅነት ፍቅርሽ ትዝ ይልሻል ማለት ነው? እንዴ ሊያጋጥም እኮ ይችላል። ትዝታውም እኮ አይረሳም። በዛ ላይ ልጅ ወልዳለት የለም እንዴ? ልጅ መውለዷ ቀላል ነው እንዴ? ኧረ ሂሩት ተጀመረ። ምን ላድርግ በስዬ፣ መቼም የወለደ አንጀት ነው። ወልጄለት የለም መከዳዳት ተጀመረ። እንደዛ ነው። በአንዳነት እንተያያለን። ከሞንጎሊያ ግን ይደውላል። አይነ ስሙን ነዋ ማጠፋለት። ይደውልና ተው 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 በስዬ፣ ከሱ ጉልበት ጋር እንኳን አትጋፋ። ተው ማ እኔ እንደዚህ እንደ ጅራፍ ነው እንዲማጮ እንደ ሞልዋያ ክፍል ለክፍል ነው እየጎተትኩ። ተው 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 ተው፣ ከተራራ ጋር እንደመታገል እንደ መጋፋት ቁጠር። የብረት መዝጊያ ማለት ነው በስዬ። አትመጣጠኑም። እኔ አትሞክረው፣ አልመክረን። አረ እንደ ኳስ ነው የሚጠልሰው። እኔ የሚገርመኝ የደረቱ ስፋት ስፋቱ እኔ ያለ እቺ ካዲ በላይ ላይ ወንድ ያው የድሮ ፍቅረኛዋን ቼና ጦት ነካሽ በኔ ላይ ምዝርና ደሞ እኮ ይሁንም መተባበር ምድረ ባንዳይና ጦት ነካሽ ሁሉ እንዴ! የዚህ ልጅቷን የወለደቻት ከትዳር በፊት ይሁን በኋላ በምንም ማወቅ አይቻልም ማለት ነው። ለካ ልጅቷ ደግሞ የራሴ ናት። ራሴ በፈጠርኩት ወንድ እንገበገባለሁ። አንድ ነገር ማወቅ ያለብህ ይመስለኛል፣ ስለ እናትና አባትህ። ምንድን ነው? አባትህ ካንተ ጋር ተመሳሳይ ጉዳይ ሳይገጥማቸው አይቀርም። ምንድን ነው ይሄ ሚስጥር? እየተክተለተለ ሲመጣ ምን ታደርገዋለህ? ግባ ማለት ነዋ። እዛ ክፍል ያለ ሰው በሙሉ ሞተ። ሚስጥራቸው በጠቅላላ እጄ ገባ። የአባቴ ደግሞ የኔ ሚስጥር ደግሞ ታላረፈው
ታዲያ እኔ ሚስተር ምን አስደበቀኝ? በውሸት በተፈጠረ የሂሩቴ ባል ታዲያ እኔ ምን አቃጠለኝ? አዲዮስ። እውነቴን ነው የምልሽ፣ በስንቱ ምንም ልጄ ቢሆን ትልቁ እድል ነው ያመለጠሽ። ያው መቼም እድል አንድ እድል እኮ ያመልጣል ጋሼ። በቃ ትንሽ ተጫወትን ቀለድን አይደለ? የሌለ ሰው ፈጥረን ቀለድን። አሁን የእያንዳንድሽ እውነቱ የሚወጣበት ሰዓት ላይ ነው የደረስነው። ምን እያልክ ነው በስንቱ? አንተ አፌን ዝጋ። ችግር የለውም ችግር የለውም። እውነቱ የኔ ልጅ ናት። ምንም እንኳን ገና በዲኤንኤ ባይረጋገጥም አየህ አባ፣ አንተም እህት እንዳለኝ እንዲህ በቀላሉ ልትነግረን ትችል ነበር። ይህን ያህል መጨነቅ አልነበረብህም። ሲሆን እኮ ይዛት መተህ ቤተሰብ ብታስተዋውቃት ጥሩ ነበረ። አንቺ ነገርሽው እንዴ? ኧረ እኔ እዚህ አይደለሁ እንዴት ብዬ ነው የምነግረው? አንቺ ከነገርሽው ማን ይነግረዋል? አየህ በሳይ ዝም ባለ አፍ ዝም ባይገባ እንዲሉ አበው ካውያሌ ነው ሰርከው ደሞ ካውያ ለቆራለ ሸጠ አፋለኝ ብለ ታወራ እንዴ? ካውያ መሸጥ ጀመርክ? ካውያ አረጋሽ እንዴ? እርሶስ በዚህ እድሜ ሆ ቁማር ይጫወቱ የለ እንዴ? ቁማር አባዬ፣ በዚህ እድሜ ቁማር ከሰው በታቸው አልከኝ? እየቆመርክልኝ ነው። በስንቱስ ቢሆን ስራን ማመሸው ያለ አንድ ሁለት ያለ መጠጥ ጀምሮ የለም እንዴ? ተናገር። እኔም እኮ ብዬሻለሁ መጠጣት ጀምሯል ብዬሻል። አንተ መጠጥ ጀመርክ እንዴ? እንዴ ተይ እንጂ ሩቴ፣ እኔ እኮ አንድ ሁለት ነው። አንቺ አላሽ አይደል እንዴ ገልብጠሽ ዘር ማንዘሮችሽን ስታጥረገርጊ ያደርሽው? በአንቺ ረግ ያልቀረች ማን አልቀረ? እቺ ደግሞ ማን ማዛናትየው? የባንቺ ርጌ ልጅ ዙፋን፣ እሷን ብሎ ዙፋን ለሚመለከተው ሁሉ ባንቺርጌ አጥቴ ቋንጫይ አሁን ባንቺርጌ ያለች እንደ ባንቺርጌ መመኬን የአይኔን ብሌ እንዴ ከዚህ ሁሉ እንደ አንድ ንጹህ ሰው ልጣ? አረ ድንቄ እንዴ ማዘር፣ እርሶ ሳሉ አይደለ እንዴ 120 ሺህ ብር ለብቻው ባንክ አጠራቅሙ ያሉት? ምን አንቺ ሻክሽን በሙልጫው ግሽምታል። ዝም በል አንቺ። ለዛ ከነት ነገር ይበቃ። አንተ ካውያ ለማስተካከል አንተ ዝም በል። አይደለም እኮ አሁን እኮ ልጅ አንቺ ከስተታ ምን ታምር ያለ ገንዘብ ከየታም ነው ማለት ነው? ካውያውን ትመልስ የባንች ረጌ ቅርስ እኮ ነው ያንተ። ከየታም ነው ማለት ነው? ሁላችንም ቢያንስ ሰው እንዳያውቅብን የምንፈልገው አንድ ገበና አለ። ይህ እውነት እርግጥ ነው። ልዩነቱ የደበቅነው ገበና ሰው ያውቀው ወይ አያውቀው ይሆናል እንጂ ገበና ብኖሩ እርግጥ ነው። ደብቀን የያዝነው ገበና ሚስጥር ሆኖ ቢቀጥል ነው ወይስ ብንገልጠው ነው የእርስ በርስ ግንኙነታችንን የሚያበላሸው? በቤተሰብ መካከል ያለ ማንኛውም ሚስጥር የጊዜ ጉዳይ ነው እንጂ መታወቁ አይቀርም። ስለዚህ በቤተሰብ መካከል ያለን ሚስጥር በጊዜ በግልጽ ማሳወቁ በኋላ በሆነ ምክንያት ከመታወቅና ከቤተሰባዊ ትርምስ ሊያድን ይችላል። አሁን እኔን ከዚህ ምን ተማርክ ብለህ ብትጠይቀኝ፣ የቤተሰቦችን ሚስጥር ማወቅ ብቻህን አንድ ቶርታ ኬክ እንድትበላ ሊያደርግልህ ይችላል። እዚህ ቤቶች ሰው የለም እንዴ? አረ ሄር በስ ቤቶች እዴ አንቺ የትንሽ ትልቅ ስንት ጉድ የሰራሽን ሙሉ ቀንስ ቢሆን የሆነ የጋርዮች ስራ ስለያለን እንኳን ቤቢ ሻውር ሊገባው ዝግመተ ለውጡን ራሱ አልጨረሰም። ዝንጀሮ እኔ ዝግመተ ለውጥ ሂሩት እኔን ዝንጀሮ? እሺ ባልሰራልሽ ነው አይደለሁም እንዴ?